kiversin ga kantant ka amiko haber television des sinto isola tantsa satierto ulla boko satierto tantsinga sinda studio da agstina qna akademika mpulo lingide gavizna lingidi kilan awi beresob chitsing siu kentiu memory wala fi ato destaw alamox tinoin to destaw tinoin ya gas ngidi studio da tinte kamen varo kantant kas yingsin tagstino sikef noxa musgane tantsana kon extintunas kon masagane kon salam sotunas እንዳ ሜትራ ከንቲው ለዘርፍዳ ዳራኮ ዳርካን ጽካይ አቆመችቱና ንዲ ሳውኒ ከመርንስ ክልል ደስ ፈታር ስቶሪ ችግሪ በተለይስ ከንቲው ድንጽሬዳ አባላምቱ ደቀድመ ዝግጅትዳ ችግሮ ጀመረው አረንሲ ችግር ጀመረው ተመርትዳ ጀሚሪርስ ጀመረመ ናካማቱስ ከንቲው ሰባሰብናው ስኖርስ ኩፕስ ነው ሽኖ ሰግስታ ችግር ለ አብራ ጎንስ ጎንስን ዘንግተኝ እዲ ከንቲው ባህሪ ተከለ ያሁን የሰላሙ ፈየ እንዛሪ ሰላሙ ፈየና ተማረ ቆንግዲ ምንቺ ኃይል ውስጥ በብሮ ፋይውን ስራይኒስ ምንቺ ንሰይዝ ቆ ተማረ ወደብረት 73 ሰላማው ተመለማቱን 73 ተማሪ እንዚያን አመን እንዚያን ዳር ሰላማ አንስቆ አስተማሪ ክንስን ሰላማው ፋይና ክንቲ ባህሪ ታገ የሰላም ወስተ አካባቢው ፋይ እና እንደሲ ንሞክልል ዳፍ የታርስቶ ችግሪ ንውስታ አካባቢ ተከላ ችግር ሀምሊ ደሽ የመርሰን ፈተርስቶይ ታማሩ ደምዝጋቢ ደ የመረመ አይሎ ችግር ነፈይት ስንቆ ክንስናናና አመት ስንኩር ነው ቅርዝ ቆ ተማሪ ታማሩ ቆ ሰቅርስ ምን ቁስቆ እንግዲህ ምንጭ መዝጋቢ ደ የመረመ ችግር ፈተርንስ ኪንዲ ደስ ኩክራ ታማሪ መዘጋብነና ሳውስት ነው እንግዲህ ዝቆ ደስ ትክርላና ወራዳ ደስ ትምርት ፈትከና በስስቶ ደስ ላንጋ ተዋች ከረክና ከክንቲን ሳውስት ነው ሽናይ ምንጭ ተማረው አለም ታማጊ ምንጭ ስቡን ካስተማረው ስብስናሽ ነው ሲፍና ካማጊ ተማረው ሰለም ጻነ በተለይ ሲጃዊደ ወራዳ ድያመርትናሽ ነው ተማረው ባኑ ሰባላን አርፈሽው አርፈን ዘግናሽ ነው ግን ጻቲቲ አይላማጊ ተማረው ወደ ጥቃትስተ ተማረው ወደ ዘርፊስተ አስተማር ደንግርግሪስተን ታምባኒ መቻረሽ ለምናናጊ ካንዋ እንግዲህ ሊውዳ ካቢደ ላንገ ተደወረደ ድያመርኩስ ክንቲላምቡሰ ተግልስኪ እዝብስኩስኒስኪ ታማርልኪ አስተማርልኪ አጠቃላይ አማራልኪ ኮስግና ነላምቡሳ ታምሰኖዝኮ እንግሊን ውስጥ በየረሰውች ሲስተም እንት አንኮ ለያ ወልድስከሹ አው አንዳዳራጁ ታማሪ ኮስኮ ናከ ከንቴና ወሽናው ለራ ሲስቲስ ካንኮ ደሮችደ እንዲ ኸሳው ታማሪ ወ ሲስቲስ ከፐርሰንትስ ኮክራ ታማሪ ኮስታ ናከ ከንቴና ወሽናው ኸሳው ታማሪ ወልምታ ላላንቲ ደረጃ ወንኪለ 90ኛ ደስ ትክርላን አግስታ ወንኪለ ሲዲስ ክላን የተማረ ወደስ ላማር ላማር የቆች ድክንቴኑስ ቻኖ እንግዲህ ተማሪ ካንትኑ ንኪላ ላንጋ ለአንቆስ ካርሰ ያጋለ ተማሪ ክንቴርስ ወታራዮ ቻይታሽ ችግርሲ ለጋላንጋር ሻደ ኸሳልና ክንትናውሽ ነው ተማሪ እንግዲህ ዛቲቲ ወለቲ ተማሪ ዳ ትምርታ አቋርጥደ ተማሪ ወጭ አግደምንች ተጽኖ ፈጣርቆ እንግዲህ ተማሪ ተውልድ ሲፍምስ ክንቴ ክንትንዝቆ ናፋድ ፈጣርስቶ ችግሪ አስቸጋሪ ትምርቶ ግልማው ግን ዛይፍ የታርስታስቢ እንግዲህ ግጭት ሀገር ታግዝኩ ደልታማ እንግዲህ አፍሪካው ዝፍስታን ነው እስክላውን ይጦርነት ራስ ምንጭ ፈክና ቀና ያለላክ እንግዲህ ስልጣኔ ቁቀት ችግር ካይሆን ትምርቶ ለማው ግጭት ወግን ካንተና ቀና ያለላክ እንደሞርደስ ፈታርስተው ኃይሊ ተማሪ ወሰለም ጻማ ተውልድ ከጻላት ምንጭን ሳስተው እንግዲህ አዋና ጻፍሻ አገነክ ማሊና ያለ ተማሪ ወሰለም ታተዝ ወዳዶለም ታታ ሲያኑ ኮያት ቤተሰብ ኮያት ታገው ነጻነት ኪላ ትንሽ አስተሳሰብ ዝንፈትስኮ ግጭት ቻኪለስኩ ስካሊስቲ ወቀጥስ አስተሳሰብ ህዝብ ሚሪስታ ሊባኒ ግጭትስኮ ግን ታማሪ ወሰስታ አጠቃላይ ስቶሉዱስ እንጽሬ ኮማጊ ካሰብ ግጭት ፈጠርስታ ቃል ነማይሎ ዘንት ትምርት ዳዝኩን ኮኔት ለጊሱን ኩሳ አገር ካንሽ ስታንስ ካንትናኒ ክንቲ ለጉድንጋት ከማ ክንቱን ኩያክንሺ እናገራው ልግስኒ ለጊቴር ተራሽንኩ ሲንጋፖሮ ደው ኮሪያ ሲገርንኩ ታይዋን ሲገርንኩ አገር ካክላኩ ክሬድሺ ከማ ክንቲ ሲያንግሊ እንዳችር ታምቡና እንታኮ ዲቬ ሳንጋ ማይካሳኒ ክንቲ ውቴር ተደጋኪ ቴክኖሎጂ ማላማ ንጋርጋሳ ለጌታው ከመንትረካስም ሹሲ ክንታስ ከመንት ፈቴር ስታንታ ይንታው ዳራች ክሮፌቴሮ ሞአገር ከለምሽ ለጋሳ ወናማን ቁርቆቅድስቆ ብርሰ ተፈጥሮ ሀብቲ አግስታኒ ዝኩስቴ ከምስታን ግን ዓለም ለይቶ ለይነት ፈጠረው ሽክንት ያወናክ አብትስ ቆስቆም ተወርነት ረደቀት ረዝኩን ክንጭ አፍሪካ ሀገር ከዝኩን
عبتي وقتشين زكون كلا غلاس عقي كنتون كي بتلاقي سني إشي أستان كي أجركا تمرشن ساعستا كمانا كعلى مسابط ويكونامي قطع درنا وشانو زكو غري نوجي أسمع دلو عقتنا على لك سنتي علمي أستاذ سوسي لو تواجني ديجري ماستر ومينيا غلاس بحري لو تواجني تمرتوي غري بحري لو توزب دعنا يا نما كلا جاما جام زكو نو يسوس تما أكرتا كلا غوني كنتي ورا سرعة تركيلا نشي مين شدي بزكو أنت ولدنا كواتات في أيك بأيك الناس وصلنا كينوس كنتي وس فوليسيس كنتوا أنا كبيروبا مو تاري تناو شيء أساسا برا أساسا من صغير كده ديم بس كان استمز كونغري أعرف في أرد سو بيت سبر توك سو دادول ما تولد في أرد استوش بس يجي بحر أركن سنغري تمرت أيلون ساعة استمز كون أنا كمين شن ساعة استوش أنا زكو تمرت را فوليسي كأيار أوش أنا سرعة تمرت وكاريكولم كأيار استوش إنغري أنا يجي مكنيات زكو إخ تمرتو تككليني عالمي عقارو سيكوانيمي بومي عقارو لياغتساو دادو تككليني ساين سوسمي وستولو دفيتارن عسا فيتار ايوان اگه تمرتو تاقابينت استاو دا تاقابينت شگر زكوية تمرتدا پوليسي اسا كانتان دي انكوانا شاشالون پوليسي زكو تمرتدا منجن سغا يستي زورا زورا ما ولو عقارو يسالامو كي اكوانيمي كلماتو كي فشسي داري كنتي واجي لوسفون ولاكي اللي واغون Nak angkat ikan ti cangkut asa agni si wal tanti biar dia jemir terkama kelala buku sepatutnya fitin fitin sama gak amari kelala tanti tak kaya gerta zikorna wal tanti sta suara tanti biar nu fitane watnya fitin dari kanti nanti si gaya king di wal tanti biar nu jemir terkama. Jadi temer tera gama gama sta temer bahari si gama gama sti standar zikor temer tera fitane data amari agan uteh tiba tamu zikatanya amik kasu. Nushi lese dak ters kentan ulah kelak fales kufanu zikor. فتاني كوراجيز كو دادا دادا خصنج زكوان زكو منش زكو غدي اني نسغي تمرتو سا تمرتو بسرعه دا خصانتي دي مزانه سرعه زكو ديم بسليك ستين زكو تاماري كات ستاندردز مزانه ستين زكو اني سو تشغر زكو ستانا غدي مزاني رتق تصمو استناك كوكر جيم تسكما ول تكفل كادا خطا مينستري لي ستاشو سناك كلل اقف صفتاني جي مرستو تلك رمجانا تلك ترمجي خصان ترمجاني كاستو سواغات عدس مشين قد سكار الشيو تيري سكر لانغ عدس نجد انوارسي رنساري في تانستان وي مبلكي كوراجيستا قطع غوصو دادا غوصتا سرار في تانيو ستير سنس نجد ناك اناك اونلاين اغاما جينتا وشي نمو كلا لانغ انيت في تانيخ اونلاين ستا واراكات في تاني هايبريد اغاما يستا وشو زكو انوارسي جي موجه في تاني جي اكزيت اكزامو جي تمرت مينستيرن كرا ليكيت سي دي بي ادم ستيرس تاوشي مدينه ما تشكر دا انا نالا غوني والتكفل كاكس والتكفل كاكي سلام سفيتان سنو غمين شو ديرات نو غمين شو لي فينو غوت صاتاو لي وردا ولا مكر امرار لي كلل لي زون ولا امرار لي صاتا مواكر لي مي شو زغ قد مزغيت سيونا نا نوستا بيرسو وش تشكين ناس تاغي ليرا انكوتسكا لان ادا تاماري غدا والتكفل كافي تنسنو ولانغي تشارش يال تاماري سواء تكفل كا لغات سكرسيس تدا تاماري غدا سويت شادس جال تاماري في التانسنو نغري سفتاني في التانسنوس داد لمتي تاتتي خونيتي فتاني رباشتا وينين كدما زغجيت تاتتا ولي خيالي خيارات ساتو اللي فينو في التانسنا ناغنا نفتاني لاغنا ناكل لسارة كبسنو ونا سالامس ويدنو ونا كفل دس كفل وطيرس لكيستا والفامين تاما اگر اون دسته فکر لفتند تنبا اون سریز کو از اینکه چه اون سریز این سرستن سریلیم مرتین شیتو سیرینگ یا کی سیرینگ وگی میخوون سرستن و اونو مسوی چقدر چقدر نسخون نکله تمرت مواجه خیر است اون سرست و مچارشیده یا بتریس کرد مزگیت را لانگر شوار فگن اون سرست سنو لفیت سنو چقدر از اتتاد و برگان نسکو فالانگا فالانگا کسی لهرتونان لغارتونان انصاره بیکی سنا نفتانی استام سنا گرس کو زورا مورد منچ امپل تقفنی که لغو آگانی شود نه آنی گفه لی که لغو کو کنتانت کافیت است که اسکو کی زکونا مشکل فیتین سین کو کی زکونی کس کی آنی سوتا لقا امبلی دستا بتله سایو گوکس دستا زیگامی اکاگر دست داریشوس زکون کو دست کابل کدست زمین فناگل فیتار استوا گریاس از بزرگ سنگران آکامی چهار دست رادر کمیته اگر کنن نمی‌ن چرلا تگیسابانه از برس مورازورت سناوشن اون نه بتام ستیس فای او دیبز کو آنگیلان سوی سینتوین دکچرند ساری کندیسم پلوسی میستارو کنتوی کندیس کیتیتل تاماره اتوای سوز کو انگریخ نوجیستا کلیل منگسکیل اکتاچین کراشی وا سالامی او دکاوی را کیچسکیل ات کنتجیامران کامن کراشی نوالتیار فاسوس کرفش کام
እንግዲህ አልሐስኒት በዘካሊ ስታይላል ምቹ ሁኔታ ይላል አይሎ አቅቤት ሰብስ ሞሬ ባይ ሳንፎ ጋርኒስ ህዝቦና ከመራ ዙር ስናውሽኒ ኖ ያንደቅዶ እንኩርነቆ እንግዲህ አንኮ ማራ ወረደ ኪቲት ክንት ጀበርና ያሰኑ ዝቆ ሰላም ያሁን ከደሱለ ዳር ዳር ስትችግር ዝቆ አካባቢ ክንት ለምስተው ታማሪ ዝቆ ኢንታ ወደ ላንጋሻይት ከራላኝ ታመተ ምረትራ ብስንሳይ ሉቅድ መዝግችን ሳስናውሽኒ ቅዶ ፍሽናውሽኒ ታማሪ ወቴሬው ዳ ታማሪ ወንግሪ ምንች ፈራሳ እንሳሬ ቁጥርስ ጓላልነና ዞራኑሳ እንሳሬውስ ግባቶ ደፍታሮ ሰፋይቶስ ማዘጋምናና ንውስት ቅድመ ዝግጅቶ ግንሳስ ናሽ ነው ዝቆ በተለይስ አህቴ ደትከላንጋ ክፍል ከታማርሽ ነው ባኑሳ ግስቲንቱን ኪ ማጨረሽ ደጣርሽ ግን ዝቁት ከላይ ደካስና እንዲያረብና እንድክንሰናሽ ነው ሆነ ትግስኩ ምንጆን ጽንሳስ ነው ወንሽፍታኔ ንስኪላ እንጃብሪ ለከለ ባለ ላንጋ ታማሪ ወሰዳሪ ደ ጽንፈኛ ዝቆ አገኒስ እንግዳሊ ወደ ታማሪ ወደ ወልደ ዝቆ ደካስና ንፈየተን ስለዋ አንከሽ ደከለ ባላንጋ መታማሪ ወሰንገር ከተም ሻግደም ስነን ዳሪ ድስቆች ወንኪላ አግደም ስነን ፈየተን ስነዋ ካሊስታው ሰጊ መፍቴስ ዘዴን ቁርናን ፈየተን ወን እንግዲ ምንጭ ታማሪ ላንጋ ለራን ቁጥ ከሻ ያደሽ ያለው ታማሪ ነው ክንቴደስ ውጭ አወይ ክራላንጋ ቲቤኑሳ ቤኖ ፍታኔ አገራ ቆስ ፈየተን ስተን ኮ ከንታንት ካዝ ኩናና አሪን ሆቢ ዲሬክተር ሳ ዳሬት ሰገሬ ነው አጋጣሚ ተጥሩ አጋጣሚ አዊኩ ታማር ወላ እንጃብሪ ዩኒቨርሲቲ ደፈታን ስተን ሊውስት ዳዶን ዝንክለላ እንግዲህ በዛች ለጋቢ በቀላል ሰግነን ዩኒቨርሲቲ ደፈተን ስነው ድክሚንች ቅድመ ዝግጅት እስኮ ግን አይ እንደስፍ ነው ታማሪ ክንቴ ክንቴማ ታማሪ ፍታኔ ዊዳማ አዘጋጅና ማና ወደ ሚንች እንሰ እንሳውስተን ነው አይሎ ታማሩ ቢክትስ ታማሪ ወሚንች እንሳውስተን ሞዴሉ ላንገነሽ ወን ፈተን ስንኩ ዝኩና ቺትሳካ ማግል ክንሳን ኩ ታማሪ ወስኩና ቢከደንሽ ላንጋርጋ ፕላራን ኩ ኬሽን ኩስ ታማሩ ጎላልከም ንገደ ቺትሳካማ ርባቱም ሳወይ ከማ ቁርጽይ ከማ ታማሪ ወዳ ነባንተ ሲሆኑ ዊዝኩ ንች ተመኩሩ ዝኩ ላይብራሪ ማረንጋው ስላይብራሪ ከማ ክንሳን ኩ ሃይ ስኩል ኩስኩና እና ይወጭ ከብሳከቶ ከመለም ከማና ባን ፋይን ታናባንስ ሁኔታ ማጭንስ ኩና ኬሽንኩ ሳስተማሩም ሽልጓላል ከማ ቲቶሪያሎ ክንት ይሳነስ ኩስተማረሻ አይፍሰክ ሰክት ሊሳንቲሚ ከማ ጋይሎ ቢኪቶ ሸና ካሊስቶስ ግንግዲ አቅምስ ተማሪ ቢኪትና ግዲ ንሞ ችግር ጌታመዝ ኩ መጻፍ ወልተ ካል ነው እስኪ ተማሪ ዳዳ ንስ ጦርነትስ ምክንያት መጻፍ ወሜንቶ መኪና ሹገንም ሲዝን ዳዳ ኬሚስቶ ዘረፍስቶ ታማሪ እንግዲህ ወረቀት ፕሪንት ሲሆነ ሶፍት ኮፒ ሰሰ ከተነና ግራ ግንጽሙ ሞከረውን ማች ገናሪን ተውሾ መጻፈላ በተለይ 12 ክፍል ከው ችግር ስኮ ሶራታንት ካው ስታንዳርድ ደረጃስ ክለል አግሞታኔ እንግዲህ ወረዳው ህዝቢ ወረዳ ገንዘው ሜደበመ መኪና ሜደበመ ካሰም ታማሪ ስታምስሞ መኪና እንግዲህ በጣም ስታሪካው እንጽንጻውስት ነው ነው አንኝ ታማሪ መጻፈጋቴ ጥቅንትኝ በጣም አስቸጋሪስታ በጣም ሳሳሰብ ጉዳይ አገኝስ እንጂ ኩናና ካንተና ያላላኪ መንግስት መኪና ሳንወጣኒ ህዝብ መኪና ሚከማ ክራይታ ከመወረዳ በጀት ሜደብ ከማ አንድ እስከ 8 በተለይ ስራ ስራ አገኝስ ጋር ኢየሱስ ቀደም ስነው ሳንት ካንግዴ ነክ ቴክኖሎጂካል ዝቆ በተለይ ስጌዘር ኩቼ ጋር ስታና እንደስኪ ማረጅ መጻፉ ጌምስ ከማ ኢንተርኔት ደስ ከማ ሙትድል ዝቆ ያገኝ እንሳሪስኪ መጻፉ አግናና ታምስ ነው ዝቆ አረፈዳች ሆነ ኪላ ግን 12 ክፍል ከኪ መጻፍ ታምባውለን ሶፍት ኮፒ ስተ ፕሪንት አስተነት ሲያከመሚ ቹአውት ታማሪ ወይዳ ምን ቹተክሎት ሲያ ማግዲ ታማሪ ወስብክት ነው እንተ ውጤት እንግዲህ ነው ይሱይ ችግር ዳ አግናን እንሳስ ነሃኒሲ ንኪ ያገንኪ ያገደስ ለፋት ይንተ ያገኒስ ላምቡ ሰለደስ ተንትካ ሰላና ክፍታኒስ ታምስ እንሳሪ ምን ችግር ፈታርስቱስ ምን ቻስተማሪ ፈነቃልሙስ ንንች ታማሪ ወለምቱስ በስስቱስ እንሳሪርት ይጥቆስቱስ እነስ ፍታኒስ ታምስና በጣም ስድለንከ እንግዲህ ሰላም ስፈተን ስነ እና ቅሎን ኩርና ይጎንኩ ለቃጊዝራ ካራ ከንታንትካኪ ከንታንትካ ክቴርሳንታ ከንታንታ ክቴርታንታ ፈፈን ሲሉን ጽንትና የሚከስክራላን እንግዲህ ስክራላን ክፍልላ ምንጭ እንጽንሳስ ነው ስነ ልቦና እንጽንሳስ ነው እንጃብሪ ዩኒቨርሲቲ ኩምሁራንካ ሳይኮሎጂ ምሁራንካ በተለይ እንጃብሪ ስኮሹ ሃይ ስኩል ተወካ መከንሱና የጀባሮ መምራን ኮሌጅ ቻግኒግ ስተካሰማ ሳይኮሎጂ መምራንካ ሜደበማ ቻግኒዳ ላንጋማ ሃይ ስኩል ደ አገው ግንጃ በትርካስከማ ሃይ ስኩልን ማቻይ ትምርቱ የና እንግዲህ ንሳሪ ንሞች ግረች ግን ክፍታን ዝቁና ነክችሽ ይወከም ስነልቦና ዝግጅት በጣም ስፋይታ ያገኝስ ደም ሳደረጅ ነው ከመሆኑስ ማን ሳሪስ ክንትሱና ሞራል ወይን ሳሪሲ
ከንቱኑ ሰከንቲ እንግዲህ ደምስ ለታንስተስ ተማሪ ታውሽ ወቀት አጥንከለ ወቸራው ለስ ስነ ልቦና ችግር ፍታ እንደሳድረከኝ ካና ወጥንት ቸጋርስታኒ ፍታኒና ካና አስኝ ትምርቱ ይንጎነው እንግዲህ ለጋደቱና ደምስ ንንሳረ ቢቂቲንዝኮ ችግሮ ዊትስሙ ደስንዝኮ እንግዲህ ችግሮ ዊትስሙ አቅና ያላከን አገር ተከለ ያወኒ ኖይሱ በጣም ስመገለጫ ምክንያት ሁላስ ዲብስ ምክንያት ያረግ ችግሮ ዊትሳሙ ተታግሞ ለምደላ አገር ተከለ ያወኒ ቸራን ታማጊዝ ኮንግ ዲ ቾው ባክፋይ አገልግሎት ይግንግዝ ኮና ከንቲንጋስ ከሽንግ ሲንግሲ ከንቲንጋስ አቾማንዶ ቀያቀት ሲንግ ሾሲ ባንሲ ዝላሻያን ኮ ወጣት ካው ቢርሰው ቺንግ ሲንግ ዝኩን ስተክላቶ ኬምስ ታማጊዝ ኮና ዳራ አንታስቲንግ ስታክስ ተከቻዳ ጀርካ ከንስሙ ባህሊ በጣምስ ዴስቲ ውላል ኮሪናዊ ምንሽ ከምጉራን ከከንቱና ከንቲን የዋች ከላውላስ አጋሩን ተከማጋዘን ኩዝኩና ሆኖ ማሰይ ምንሽ ፕሮፌሰር ጌትነት ጂሰኮን ዶክተር ሰለሞን ጂሰኮን ኩንተከማ ዞንታ አካቢ ተታማሪ ወሰናት አንታስተን ኩ ለኩል ለኩላት አካቢ ተወላጅካ ምንሽ ከዝኩን ዶክተር አየነ ጂሰኮን ተማሪ ወስገም ከምግቢታን ኩ ወጣትከ በጣም ስትፊዝኩ ኩስኩነ አዊ ጀሮክን ሳማኪላ ተክማክቶ ጀሮክን ስኒ አባለም ትቤት ሰብስ አካቢስ አገርስ ቢካንኩ ወጣትከና ካይሎ አጋዘን አርቴናና አቁኑ ንንታና ታምባና አዊ ታምፕል ንቅና ካይሎ ፈጠረሰውዝኩ ኩነ 2010 ላንጋሻይት ክራንኩ ወደኪላ ወላ ዙኑ ክንቱን ኡስታማሪው ስቀየራን ከመቃሉቱን ምፕል ብሎክ ምፕል ታማሪው ነው ክለሉ ፕሮግራም ከልስኮች ሆኒ ወላ ምንጭረ ዳንግሌ ደኑኒ ጓክሳ ደኑኒ ፋግቲ ደኑኒ ምንጭን ክስቃሲ ጀመሩን ክስኩነ በተለይስ ጓክሳ ደ ታማሪ ወዳ ላንጋርን ላንጋ ያወረ ታማሪ ወድ ህንጻሽ ጀመርስተው ግንባት ይስኩ ተወላጅ አካባቢ አይሉን ሳስን አዊስ ዝስ ሞዴል ያማ ጀመሩን ክስቃሲ ዝኩ አስንገ ከሰልስናና ቻዳን ኩርኖስኩ እንግዲህ ቺቂስ ግቢትና ነከልነስ ገነ ታማሪ ወስታንዳሮ ከልማ እንዲስናና ዳስከና ግብስት ነው ግንባታ ግወደ ህንጻ ነው አስተሳሰብስኩኝ ኬፍ ነው አጭው ላንግትስካ ዋልት ያወርታ ማረ ወደ ህንጻ ምፕልምፕል ብሎክ ጀመርሰውስኩ ሹዋሻይ ደስ ጃላ ያወሰ ክፍል መመሪያ ክላስስ ህንጻ ጀመርሰውስኩ ዚጋሚ ደካቱኒ ክላይ ደታውላሽ ከጀመሩንስኩ ነው ዳንግሊዳ ባድራ ደካቱኒ ታውላሽ ከጀመሩንስኩ ነው እንጃቢሪዳ በጣም ስውልዳር ተማረ ወደ ሚንቹ ባላውት ክንሳስቱ ነው ዩኒቨርሲቲ ያጋዘውሽ የማርስታይ ሷ አካቢ ለጓንጓ ደምንችን ስንሳስቱ ንዝቁ ተወለጅከ እንቱኑ ደሙሪ ደምሽ ዛራ ዛራ ተለውታላ ባንጂ ዳንኪሺ ዳዩዳ ያንዳንዱ ሙሪ ደውልላደ ጀመርስ ነው እንቅስቃሴ ዝቁ ተለይስ ተወለጅከ ሞራንካ አካቢ ኮንትሮል ታማረ ወዳ አሸራ እንኩርናን ካሚንቱኑ ፕሮግራም ሳይሉ ይወይዝቆ ኖይደስ ፋይስተው አቀደን እስተዝ ወንቀሰቀስ ምስትኑ ስማቀሩ አዝገጅት ሲያምዝቆ ቻራሚንቹን ሳስናና ንኩርውዝቆ እኔ ወቻ ያቆለ ለምቱ ታማረ ወዝቆ ዳንግሊ ወርሶ ዳንግሊ ወረዳ ዳንግሊ ከታም ፋግታ አዲስ ቀደም ቲሊሊ ጓጉሳ ወላካንትኒ ባንጀረ ስለሆነ ኪንዲ ድስኪንዳ ዘጋሚር ስለምትውስኮ ጃዊ ወርሶ አዩ ጓጉሳ ኪንዲ ድስኪንዴ ታማሩ አስኝ ብስናናና ይንታውዳ አመተምረትራ ወላ ታማሩ ወስብስናና ነቅርስኩ ከንታንት ካውሳ ካሊቶስ ተካሊ አካዳሚክ ንሲ ቻራ ይስተው አክቹሊ ግትሰን ኩንቲ ማስተሮ ዲግሪ ከንታንተ ሲው ስታዲ ብክለዝ ኮና እንቶይስ በየረሰው ቺስን ሲታ ከንሳንት ካዳ አንሳክስቲው እንጽዳም እንግዲህ በተለይስ ከንቲ ወደ ስራት ዳ አስተማረስተ ማጻፎቴ ካውላኒ ሳይንስ ሊው በጣም ሳስፈልገ ያው ንክላሳ ስራት ትምርት ቴሪው ስራት ትምርት ስታ ከንሳንት ቴሪው ለጎነ ግዩት ካል ለብሰተው ትንክቸለክ አስተማረው አቅም እንግዲህ አይለ ፈጣኛ ማግንታው ሸሚንች ግምጋሚስ እኮ ስዳዲብስና ለነውይስ ግምጋሚስ መለክስ እኮ ምንችን ጋማጋምስታኔን ጉዳይ ክንትስታንቲ ደምብስ ቢቃመ ክንትስንግዝኩ ያቀማ ክንትስንግዝኩ ተውሉዱስ አጋሩ ፈለሚ ራይ ማላማ ተማሪው ሳቅመ ማላማ ተማሪ ጎላለማ ተማሪ ክችሰማ ቢኪቲን እንስሪዝኩ አንደ አስተማሩ ዳዝኩ ረችግርዳ ከለልክ ፌደራል መንግስኪን ክሮስኩ ንሞ እንግዲህ ጻ ዋልቲ ሊቃደስ ጃለሮስ አስተማረኪ ትምርቱ ሳማሮርኪ ጓላለና ዲግስና ከስከምስ የለጠነው ዩኒቨርሲቲ ግማላካ አንኝ ሙሽክ ፕሮግራም አለሚ አክሙ አመር ትምርቱ አማራርና ወንደርሰ ምርክ ሱፐርቫይዘር ኪ አንይ ዲስኮርስ ነውሰ ብቃቱ ለጋትኝ አሊው አስተማሪ ዝኮርስ ከንታው ደክንቲ ደውቃቱ ኢስተር ኬሽን ኩር ዩኒቨርሲቲ ላንጋርን ሰዋታ ነው ወደ ጓልስት ከመደብስተካ ቸራ ከንታ ነው እንግዲህ አንይ አክሙ ለጋት
እንግዲህ ያቅም ውቀት ዳላ ወታስተላክ ቴክኖሎጂ ለገሰምንት ከንሳንቲ ምሳቅ ማቃ አፕዴት ሲሙስኩ እና ከንግዲህ ምንጭ ትምርት ዲጂታል ያማ ገንተው ሾይ እና ታማሪ አስተማሪ ቢቃማግ ወቅታዊ ውቀት ወም የማግ ከንሰምዝ ኮና ከመንግስት ምይውስኩ ሊውልዲ ፕሮግራምስኩ አስተማሩ ሳቅ ለገሰምስ ምንጭ ፕሮግራም ስታውሽ እንደው እንግዲህ ያማርሰውስኩ በተለይስ ሁለተኛ ደረጃ ዳ ሂሳብ ዳ እንግሊዝኛ ዳ ባዮሎጂ ኬሚስትሪ ፊዚክስ ሶኮን ኮዳ ትምርት ካዳ ቀድሜ ትኩረት ይስተማ ንሞቶን ኩስኩና ግን ሁላ አንደኛ ደረጃ ግስተይን ተወዳ ቶከም ሰላታን ወሰ ትምርት ሚኒስቴር ፕሮግራም ጉዲ በየርሰው ቺትክንስ ዳ ሊሊቲካሊት ስተካላክት ዝኩ ከንታንት ካዝኩናና ኬፍን ካንፋን ኩይ አንኛ ከንታንት ካ ኬፍ ነው ስከንቲ አግሳንታ ሊሊቲ ከንቲንግና ታውቂኒ ቼካማ ከንታን ዋዳሪ ከንቲንግና አስቸገርንን ኩሰ ጉዳይ ካቲሪ ትንሰስ በየረሰው ቺስክሲ ዳራይ ተክሳ እንግዲህ ከንቲ ወደ ስራተ ዳ ትምርት አቀባበልዳ ወላ ከችከሸ ጋቲ ፈጣን ከመቸ ባላን ኩዝኩና አምሽለ ምንቾ ጊዞ ኢምፕሎ ውቀት ቼባንስ ባንስ ምንቾ ጊዞ ካሰን ኩዝኩና ከችዳን ሸለ ዝኮስኩ በተለይ ሲ ፈጣን ወሰው ውቀት ወስተ ሊሊቲ ወሰ ቺሎቲ ዝኩን ኩስን ሳሪዋ ሊሊት ንስትሪት ነት ፋይቴኒ ሳይንስ አንዳንሽ እንኳን እንደስፈነው ግጀመርሶ ዝኮ አዳሪ ትምርት ቤት ስታቢ ልዩ አቀምስኩ ክሽሎት ዝኩ ክንሳሪ ቢክሳሽንኩ ወጤት ደክላን ደቶን ኩንሳሪ ከፍተኔ ወጤት የጎና ኑ ደከለል ደክል ሞካርስተው ዝኩ እንግዲህ ትምርት ፖሊሲ ደክላ ምንኩርስ ወቅታችን ፍልኪ አዳሪ ትምርት ቤት ስተ ልዩ ትምርት ቤት ሳንቲኒ ላንን ተክ ኮክሪደስ ኮሰ ቢዲድ ቅድመ መደብኛ ስታውስ ተቆሙ ለጋትን ኩራ አጉዳስ ኮክሪደስ ኮክሪደስ ኮርስቶ ዲስኮ ክለል ዳንግኒ እንኳን ክለ ባንሹ አደም ብትይደ ተለይ ደብረታ ወራ አካቢ ደፍኑት ሰላማ አካቢ ጀመርሶ አዳሪ ትምርት ክና ሰ ጀመሩ ዝኮ እንግዲህ ናፋስ ተክለ ፋይጽ ቀጣና ተፋይጽ እንግዲህ ን ፕሮግራሚ ኬሽን ኩስን ሳሪው እንግዲህ በጣም ስብቃት ዝቆ ተማሪ ፈውሾው አዊ ቢየር ሰባስተር ክለል ዳክስቶ ክለል ያው ለሳገረ ከፍታ ዳክስቶ ጆሮ ክንሰው በጣምስ ወሳይ እንደ በቲ ሪስኩንኪ አገር ወደ ግንባታ ሪስኩንኪ መሁራን ከፋውሸን አካባቢ አሪኒስ በጣምስ ፋይትና ፈድ ያከለ ካስናውሽ ነ እንግዲህ ካሉኒ መንግስት ፈቀደን ጉዲ ሊው ረጂ ድርጅት ፈቀደን ዝኩን ጉዲ ዩኒቨርሲቲ ህዘብራፍ ሲሪግስ ካልካልስተውለ አይኪ ጊቪታ አይኪን አዳሪ የትምርት ቤት አዊች ሲንስ ተፋይተው ነው ስቲ አከካስ ነው ሽና ደረጃን ስናና ናውስ ታግ ሞካሮሽ ምዝ ቋንዳን በከዳ ንሽዝብ እንግዲህ ፍላጎት ኮ ህዝብ ደስ ክልቅ ያዳማ ማግንታው ሸ ተማሪ ወደስ ከዳማ ማግንታው ሸ ሐሳብ ክልስኩ አምቢቂዳ ከለ ጀመር ስቶዝ ኮ እንኳን ህዝብ ስንቅስቃሴ ጀመሩ ነው ሁኔታስ ኮ ገና ይሉ ጊፋ መካሰ ያለለ ግን ንስኪ ያ ንስኪ ያ አዊታ በጣም ስ ደረጃ ማንዶይ አዳሪ ትምርት ቤት ዲግስ እንታው ዳማ ተረጃ ጀመር ስታማ መንግስት ከሰብ ምዝ ኮ ህዝብ ሐሳብ ምዝ ኮ ዩኒቨርሲቲ ሐሳብ ምዝ ኮ ሊዋ ሐሳብ ምዝ ኮ ዘውናና ከሳንቲ ወቃቶ አካዳሚ ራሱ ወቃቶ ፈጠርናው ለገና ሀገሩ ዲቪ ችግርዳ ፈፊን ካሊና ያላልና አዳሪ ተማሪው በጣም ሳስፈላጊ ምንጭ ካጋራው ተመክሮ ላሲንካንትስ ኦሮሚያ ላይ ሎካሳውሽን በጣም ስብረት ሰው ስተሳተስ ቅድመ መደበኛ ደስ አዳሪ ትምርት የትርካሱ ነው እንግዲህ ጥፋት ወደ ጦርነት ረስፈናና ትምርት ለንሳውስት ነው ንግይ ትልቅ ብቃት ስኮዝብ ስኮይ ሀገር ሲያው ህዝብ ያጠረስተው እንደክልልና አዳሪ ትምርት ቤት በጣም ስፋይት ከንቲውን ጽቀይ አቀስተውስታጊ ወላን ፕልታቆሳሪ ወረብኝ ፋይት ሳይርና ፕልታቀስንኝ ሜካ አውክ ሙራን ካሲ ዳሬኔ እንግዲህ ወላስ ፋይት ነው ነው የሳ አን ቢሮ ቦማ ሲበደንው ከለ ያሆነ መንግስት እንኩረው ዝኮ ተስፊ መንግስት ይውዝኮ ሰላም ስምንቺኒ ናካ ላንጋርን ፕላውድ ክፍለ ዘመን ደ ጦርነት አግናው ዲብላኪ ጦርነት ሳገር ውስጥ ጦርነት ከንተና ያላለ ነው የሰሜን ደስ ጦርነት ድረስ ምንጭ ከንተና ያላለ እንግዲህ አሜሪካ ውስጥ ከላውን ህዝብ ተቸገረ ስኩስካሊስቲ በደል ስኩስካሊስቲ ሁላ ደግን መንግስት ይውሳ መንግስት ውሳ አቅጣጫም የማደረደር ዳዋይኛም ማድረክስ አዋይኛና ዝቆም ፕሊዝ ቢሰዝቡ ሰላም ሲሆኑኒ ሁላስ ጉድኔ እንግዲህ ተማሪ ቆ ትምርት ተውልድ ከጣለው ተውልድ ከበብሎሽ ዝቋረኒ ሲ ተማሪ ቆዳ ትምርት እንግዲህ ሴኩላር ነው ስታው ሴኩላር ነኝ እንዳር ነው ረስ ፖለቲካው ደስኪ ሃይማኖት ወደ ሳስታ ሰለስ ነጻ ተማሪ ቆ እንግዲህ እና ማገር ዝቁሩ ክለል ይበተላይ ስን ጎጃም ቀጣና ስታው ዳ ኢንተርቪው ተማሪ ቆዳ ኃይለ ኮራርና ከመ ተማሪ ቆለምጻ ነው አካርታ ከለጋቲ ሰላም አግኝ ዝቆኑጂ
ጦርነት እኮ ማለት ትምህርት ይረቃ ይላል ካለም ደ አው ሰላም እንትንዝኩ ምስክን እስኪ ታኩስ ቴሪን እንግዲ ቴሪው ለጉን ግን ትምህርት ቴሪን ዝኮና እና እንኩርና ለኪ ሰላም እንቴ ያው መንግስን ሳሳሽን ዝኩ ህዝብ ጀሮክን ዝኩ ምን ዳመጥረ ዝኩ ስክሳሬ ቼፍኑኒ ቼፍስታመ ዳውስታ ለኪ ምንችከን ሳሬ ኸይስቱን የጸር ምንችከን ሳሬ ተስፈክ የሆነ ምንችከን ሳሬ ሞረሳ ፈናቅንል ሆነ ሞረንጅ እኮ ያላልና ተውሎድ ኮና ነገር አጉስክ ስቁስክ ዝኩ ወላ ዘቦና ጻፍ ሻገናውኪ ዘብኪ ተመርተዳ ዝቁሳ ማለካከቱ ቴርስን ዝኩ ነው ሐሳብ ዝኩ ከንቶ በተሰብ ዞራን በተሰብ ክንስ ያጋሩ አጋላጋለ ጀሮክን ስናስ ተስፋ ቆራጭነት ተሳሳሰ ደስፈነስ ያክና ነው እንጂ ጦርነት ዝኩ ቻላ ዝኩ መስካልስት አስተሳሰብ የጦርነቱ ምራዊ በሮ ጉሻም ተቀሰ አስተሳሰብ ስለዚህ ክንቲንሽ ላስተሳሰብ ቀየረ ህዝቦ ክንስነስ ፈልደን ፈልዳ አካባቢ ለ 2 ሳንቲም ወስለውን ከም በተለይ ወደ ቆላ አካባቢ ቆላ አካባቢ ደ ክንቲ ደስለ ትኩረት ነው የሆነውስኩ ተከከላጋት ይሆን ክንቲ ክንታኒ ሳንቲም አፍታማ ስካሌ ቢሲን ያን ስካሌ ሚንቻን ስካሌ ናካ ዩኒቨርሲቲ ዳ ቀርስተማ ባኑን ሳሪን ሰሜ ሱዝኩ አስኔ ለክን ተገብተ ካንታና ቻገር ለጋሳኒ ቻ ኢንዱስትሪ ኢንቨስትመንት አስፈፍናኒ መሆሮ ጉፋይ ዛይና ከቴክኖሎጂ አይከንታ ያሰርቶ ምን ሳስተውላ ትምርት ረት የስፈከው ዘፈት ተረስተን ገሰበታም ስተከከላጋት ያገኒስ ተስፈዝኮ ክንተንዝኮ አቀይበቅ ጦርነት አዳግናና ለህዝቡ ክንሰናና ነክኖ ይጁናስከኖይ ጦርነት ፋይሰት ያውኔላ ጦርነት አሳሰም ይራውኒክላ ትምርት ረዝኮ ሳሳሰብ ህዝብ ቀያርንዝኮ ጀሮ ክንሰንዝኮ ተስፈ ትምርት ከያውኒ ተጋቢነት ጋቲውና ሐሳብዝኮ ወላ ሰላምስ ፈስን ትውልድ ከሰልንስኮ ክንተንዝኮ ናገር ተወዳዳሪ አንዝኮ ውቀትስ በለጸጋማ ቻቻ ሰላም አግናና ለጋስኮ ሰብረት ሰው ፈጠርና ወላ ትምርት ረበረቦት ሲሙዝኮ ነው ሐሳብዝኮ ያስ እንግዲህ ኢትዮን ዩኒቨርሲቲ ኬፍ ንቅሳ አምስጋኛ ከታም ሰላም ሐመሰጋና ኪቨርስቲን ቃ ካንታንትካ ናካ እንግዲህ አዊ በርሰዎች ትንሲዳ ላንጋሽ ትክራ ወልተምሬ ታሜቱ ክንቲን ክንቲን ዳሬ ትገረ ይንታንኩ ዲቭካራሰ ኬሽኝ ቱስቲን ዳሜ ናው ሰጉዳይ ስታል ሊውሳጊ አሳብካ ጉሽናጊ አዊ በርሰዎች ትንሲው ክንቲ ሜሞሪ ዋላፊ አቶ ደስተው አለሙሪ ኢንዳስትሪው ደጅኖ ጂኒንግ ያ ትገረው ሊውቴርት ስታምቲንግ ንምቆሽታን ነው ሽውስኪ ቲዶ እንደካካል